بسم الله الرحمن الرحيم. ألف لام را تلك آيات الكتاب المبين. إنا أنزلناه قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين. إذ قال يوسف لأبيه يا أبت إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين. አንቺ ዝነት የሌለሽ ከርሱ ራቂ፣ አንቺ አውሬ ከርሱ ራቂ። ከርሱ ራቂ። ተይ ተይ፣ ብቻውን ተይ፣ አንቺ አውሬ ተይ። እዚያ ቆይ ልጄ፣ ተጠንቀቅ ልጄ፣ ተጠንቀቅ ልጄ፣ ተጠንቀቅ። ከርሱ ራቂ። ተይ ተይ፣ ብቻውን ተይ፣ አንቺ አውሬ ተይ። እዚያ ቆይኝ ልጄ፣ ተጠንቀቅ ልጄ፣ ተጠንቀቅ ልጄ፣ ተጠንቀቅ። ከርሱ ራቂ፣ ከርሱ ራቂ። ተይ ከርሱ ራቂ። እባክሽ ና፣ አታሰቃዩ፣ አታሰቃዩ። ንቃ ያዕቆብ፣ ንቃ አለቃ ያዕቆብ፣ ንቃ። ምን ተከሰተ? ያላህ ነብይ ያዕቆብ፣ የሚያስፈራን ነገር በህልምህ አይተህ ነው? ድምፅህን ከሚቀጥለው ክፍል ሆኜ ነው የሰማሁት። አሁን እንደዚህ ያለ አስደንጋጭ ነገር የለም። ተኩላዎች ከአንድ ህፃን ልጅ በቅርበት ሆኖ ሲያባረሩ ታየው። ከዚያም እነኛ ተኩላዎች ወደ ልጁ ቀርበው ጉድጓድ ውስጥ ጣሉት። እርሱን ለመብላት ነበር የፈለጉት። ህፃኑ ማን ነበር አውቀኸዋል? ሩቅ ነበር፣ ተጋርዶብኝ ፊቱን አላየሁት። ግን ይመስለኛል በዮሴፍ የእድሜ ክልል ነው። ያላህ ነቢይ የዝችን ህልም ፍቺ ያውቃል ብዬ እላለሁ። አለበለዚያ እንደዝች ያለች ስጋት አያድርበት። የያዕቆብን ቤተሰብ የሚከታተለው መከራና ችግር አለ። ከእናንተ መካከል አንዱም ችግር እንዳይደርስበት በአላህ እጠበቃለሁ። ግን አንዳንድ የአላህ ባሮች
ሸይጣን ጆሮአቸውን ያውሳል። ከዚያም ወንድሞቻቸው እዚያ ለመወር ጉድጓድ ይቆፍራሉ። የተረጋጋ መንፈስ እንዲያድርብህ እንደገና ወደ እንቅልፍ ብትመለስ ያማረ ነው። ጌታዬ አባ ሆይ፣ እኔ ወደ አንተ ሸሻለሁ። የሚገርም ነው ጃድ። ሐሺር፣ ሌሊት በቤት ውስጥ ጩኸት አልሰማችሁ? በፍጹም በእንቅልፍ ውስጥ ጠልቀን ገብተን ነበር፣ አንዳችን ነገር አልሰማን። ትንሽ ጊዜ ነቅቼ ነበር፣ ግን ምንም ነገር አልሰማሁም። ሌሊት አባታችሁ ሲጮህ ነቅቼ ነበር፣ ህልም እያየ ነበር። ቀስቅሼ ስጠይቀው 10 ተኩላዎች በዩሱፍ እድሜና ቁመት ልክ የሆነን ህፃን ልጅ እያባረሩት እንደነበረና ከዚያንም እርሱን ለመብላት አስበው ጉድጓድ ውስጥ እንደጣሉት ነገረኝ። አባታችሁ እኩለ ሌሊት ላይ ነቅቶ ወደ ዩሱፍ ሄዶ ያሻሸውና ይስመው ጀመር። ያ ህፃን ልጅ ማን እንደሆነ አውቋል? ፊቱን እንዳላየው ተናግሯል፣ ግን ያለ ጥርጥር ዩሱፍ ነው። አለበለዚያማ አባታችሁ ተነስቶ ዩሱፍን ባላሻሸውና ባልሳመው ነበር። ያ ልጅ ዩሱፍ ከሆነ እነኛ ተኩላዎች እኛ ስለመሆናችን ጥርጥር የለውም። አባታችሁ እናንተን በተኩላ መልክ ማየቱ የሚያስቅ ነገር ነው? ያዕቆብ በህልሙ 10 ተኩላዎች የዩሱፍን ቁመት ያለውን ህፃን ሊያጠቁት እንዳየ ነገረኝ። ከዚያንም እነዚያ ተኩላዎች ህፃኑን ጉድጓድ ውስጥ አሉት። ይህ ለጆሮ የሚከፋ ነገር አይደለም። በልሃ ምን ነክቶሽ ነው? ያዕቆብ ልጆቻችንን በተኩላው ተመስለው አያቸው። ታዲያ ይህ አያስከፋም ትያለሽ? እነኛ ዩሱፍን የሚያድሙ ተኩላዎች ምንኛ ያማሩ ናቸው! ልጆቻችን መንቀሳቀስ አለባቸው፣ መወዳደርም አለባቸው። ምንድን ነው የተከሰተው? እኔ እየሆነ ያለውን ነገር አውቃለሁ። እርሱ ሌት ተቀን ዩሱፍን ነው የሚያነሳሳው። በህልሙም ያየዋል፣ በሄደበት ቦታ ይወስደዋል። ሌሊት ሲተኛም መኝታው ዘንድ ይወስደዋል። ምንም ጥቅም የሌለው ወሬ አታውራ። እኛ አባታችን ያየው ነገር ምን እንደሆነ በወጉ አላወቅንም። ከዚህም በኋላ ዩሱፍ እንደኛ አይደለም። የሚያድርበት ቤትና የምትንከባከበው እናት የለውም። ለዚህም ብሎ ነው አባታችን ቀን የሚያስጠጋው ሌሊትም አብሮት የሚያስተኛው። አይደለም፣ አባታችን ያየውን ነገር በእርግጠኝነት እናውቀዋለን። አንድ የተኛ ሰው በህልሙ እንደሚያየው በተኩላ ተመስለን አይቶናል። ትንሹን ዩሱፍን የሚያድኑ ተኩላዎች። ሰላም ባንተ ላይ ይሁን አባቴ። ካሉባልታ ልትቆጠቡና አንዳንድ ሰዎች ከሚሉት መሰረተ ቢስ ወሬ ልትርቁ ይገባል። እናታችን እኛን በተኩላዎች ተመስለን እንዳየህን ነግራናለች።
ዮሴፍን ያደኑና በቃ በህልሜ ከፊል ተኩላዎች አንድን ህፃን ያደኑ እንደነበር አይቻለሁ። እነዚያ ተኩላዎች እናንተን አይመስሉም። ልጁም ወንድማችሁን ዮሴፍን አይመስልም። በመሰረቱ በህልሜ ልጁን ፊት ማየት አልቻልኩም። 10 ተኩላዎች እኛም 10 ልጆች ነን። እኔ በህልሜ ተኩላዎቹን አልቆጠርኳቸው። እንደሱ 10 ተኩላዎች ናቸው ልትሉ በምን ቻላችሁ? እኔ ሁላችሁንም እያንዳንዳችሁን ወዳችኋለሁ። እኔ ጥረታችሁን አመሰግናላችኋለሁ። ቦታም ሰጥዋለሁ። ግን እኔ ለምሳሌ የሆታን ትልቅ ልጅ ሆኖ በጭኔ ላይ ለማስቀመጥና እንደ ህፃን ለማባበል አልችልም። ለህፃን ልጅ እንደሚገጥመው መልካም ነገርን አደርግላችሁ ነበር። ጭኔ ላይ አስቀምጣችሁ ነበር፣ በጎኔም አስተኛችሁ ነበር። በዚያን ጊዜ በአባትና እናት እዝነት ለመዝናናት ችላችኋል። ዮሴፍና ወንድሙ ደግሞ አሁንም ከህፃንነት አልተወገዱም። እናንተ ያላችሁበት እድሜ ላይ አይደሉም። እኔ ልጆቼ ትላልቅ ሆነው ራሳቸውን እንደ ህፃን ሲያደርጉ ማየት አያስደስተኝ። ጃድ፣ አሺር፣ ሌሊት እንዴት እንዳሻሸኋችሁ እናታችሁን ጠይቁ። እርግጥ ነው ሌሊት ነቅቼ ነበር። እኔና ወንድሜን ጃድን እንዴት ታሻሽን እንደነበር አይቻለሁ። በሁለት እጆችህ ራሳችንን እንዳሻሸህ አይቻለሁ። የእናንተ ንግግርና ተግባራችሁ የመቀኝነት ሽታ አላት ብዬ ከተናገርኩን ቆይቻለሁ። ይህች ሸይጣን ጉትጎታ ነች። ልጆቼ ሆይ እነኛ ወሬ አዋሳጆችና አቃጣሪዎች በልቦቻችሁ የመቀኝነትን እሳት እንዲያቀጣጥሉ አትፍቀዱላቸው። እኛ ዮሴፍ ከኛ ጋር እንዲጫወት እንፈልጋለን። ታዲያ ያንን ለምን አትፈቅድልንም? እኔ በዚህ ማዕከል ግርዶሽ አልሆንም። ዮሴፍ ወንድማችሁ ነው። ከእሱ ጋር ለመጫወት ለምን አትችሉም? እርሱም ከእናንተ ጋር በመጫወት እንደሚደሰት ጥርጥር የለውም። ታዲያ አሁን ከዮሴፍ ጋር እንድንጫወት ትፈቅድልናል? ለምን ቆያችሁ? ሂዱ፣ ፍጠኑ። መንጋዎቹን ወደ ዱር ለማውጣት አትፈልጉም? ይቅር በለን አባቴ። ያማረ የጣፈጠ ይሆንላችሁ። ያለ ቅድመ ሁኔታ እንግዳን ታስተናግዳላችሁ? አንተ ማነህ? እዚህስ ምን ታደርጋለህ? እኔ እዚች ባክራባው የምትገኝ መንደር ነዋሪ ነኝ። ለመንጋዎቻቸው ሲሉ ወደ ዱር ከሚወጡ እረኞች መካከል አንዱ ነኝ። ግን ምን ነክቷችኋል? እኔ ስለመጣሁባችሁ የተደሰታችሁት አይመስለኝ። ለምን ደስ ይለናል? አንተ በንግግርህ እውነተኛ ነህ። ማንም ሰው እንግዳ ሲቀላቀለው አይወድም። ግን እኔ እውነቴን ልንገራችሁ፣ እኔ ለእናንተ ስል ነው ወደዚህ መንደር የመጣሁት። እናንተን ለማግኘት እጅግ ናፍቄ ነበር።
እኛን ታውቀናለህ ልበል? በሚገባ ምን ይጠየቃል? የዚህ መንደር ነዋሪዎች ሁሉ የነብዩ ያዕቆብ ልጆች ያውቋቸዋል። ስታይን ታዲያ ለምን ተደናገጥክ? አይደለም በህልሜ ስላየኋችሁ ነው። ያንን እውነት አትሉ? ትናንትና በህልሜ አየኋችሁ፣ ዛሬ ደግሞ በገሃድ ፊት ለፊት አየኋችሁ። ይህ አይገርምም? ያንን መስማት ያስደስታል። እስኪ ያየኸውን ነገር ንገረን። የሚገርም ህልም ነው። አልደብቃችሁም፣ የምልክቷን ፍቻ አላወቅኩም። እናንተ 10 ወንድማማቾች አንድ ህፃን ልጅ ከበላይ ወጥቶ የተቀመጠበትን ዙፋን እንደተሸከማችሁ አየሁ። ነገሩ እናንተ ሁላችሁም የእርሱ ባሪያ እንደሆናችሁና እሱ ደግሞ የእናንተ ጌታ የሆነ ይመስላል። ከዚያም ያንን ህፃን ልጅ በአንዲት ጀልባ ተመስሎ እናንተ 10 ሰዎች ደግሞ ስትጎትቷት አየሁ። ከዚያም እርሱ በአንድ ሰፊ ወንበር ላይ ተቀመጠ። ከዚያም እናንተ 10ራችሁን በብረትና በሰንሰለት ሊያስራችሁ ሲፈልግ አየሁት። ከዚያም በእርሱ ዘንድ እረኞችና ገበሬዎች አደረጋችሁ። የዚህች ህልም ፍቺ ያደናገራችሁ ይመስላል። በሉ ብሉ፣ እኔ እሄዳለሁ። ፊቱ እንዴት ያስጠላል! ጠረኑስ እንዴት ይገማል! የት ተደበቀ? በዚህ ፍጥነት ከኛ እይታ ሊጠፋ አይችልም። የጠፋ አላውቅም። ምድር ውስጥ ተሰመጠ እንዴ? ምን እንደሆነ አላውቅም፣ ግን ንግግሩ በውስጤ የሆነ ነገር ጭሯል። የዚህ ሰው ህልም ወንድማችን ዩሱፍ ካየው ህልም ጋር ይመሳሰላል። አሰላሙ አለይኩም አባቴ። ወአለይኩም ሰላም ወዶቼ። አሰላሙ አለይኩም አባቴ። ሰላም በእናንተ ላይ ይሁን ወዶቼ። አሰላሙ አለይኩም ያላ ነብይ። ሰላም ባንተ ላይ ይሁን ልጄ። ምን ተከሰተ? ከሰው ጋር ተጣልተሃል? አሁን ከልጆቻችሁ ጋር ነው። ለምን? መንጋዎቹን ወደ እርሻችን አስገቡና መንጋዎቹን እርሻውን አበላሹት። በዚያ ጉዳይ ስቃወማቸው ከበቡኝና ደበደቡኝ። ይሁዳ ሸምዑን ላዊ ኑ ወደዚህ። መንጋዎቹ እርሻውን እንዲያጠፉ ወደ እርሻ እንዲገቡ ለምን ተዋችኋቸው? አባቴ መንጋዎቹን ከመብላት ለመከልከል አልቻልንም። ይህንን ረብሻ የሚያስከትል ምንም ነገር አልተፈጠረም። ለምን ደበደባችሁት? ልትበቀላቸው ትችላለህ? የአላህ ነቢይ፣ መንጋዎቹን ወደ እርሻ እንድታስገቡ ማን ፈቀደላችሁ? አይሆንም። እኛ የከነአን ንጉሶችና ባለቤቶች ነን እያላችሁ ማን ነው? ልጄ፣ እኔ ይቅርታን እጠይቅሃለሁ። ከዛሬ ጀምሮም መንጋዎቹን እርሻዎቻችሁን እንደማያበላሹ ቃል እገባልሃለሁ። በእርሻም የደረሰውን ኪሳራ ሁሉ እኔ እከፍልሃለሁ። በእርግጥ አጥፍተናል አባቴ፣ እባክህ ይቅር በለን። አንተ ወጣት፣ ዩሱፍ ልጄ ዩሱፍ፣ ንቃ ንቃ።
አሰላሙ አለይኩም አባቴ። ባንተም ላይ ሰላም ይስፈን ውዴ። ህልም ያየህ እንደነበር እረዳለሁ። እርግጥ ነው የሚገርም ህልም ነው። ለማንም እንዳልናገር ከልክለኸኛል። ለአባት እንኳን ቢሆን ልጄ። ከመንጎች በቅርበት ተቀምጠን ነበር። إذ قال يوسف لأبيه يا أبت إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين. ስትቀሰቀሰኝ ወደ ከዋክብት ወደ ፀሐይና ጨረቃ ስመለከት ነበር። ቆየኝ። ህልምህ ሆን ነው ልጄ። ያየኸውን ነገር ለማንም ማውራት የለብህም። በተለይ ለወንድሞች። እነርሱ የምቀኝነት እሳት በልቦቻቸው ውስጥ የሚቀጣጠልባቸው ናቸው። ይህንን ለወንድሞች ለአባትህ ሚስቶች እንኳን እንዳትናገር። አለበለዚያ ወሬውን በሰዎች መካከል ያዳርሱታል። ለወደፊቱ ለአንተ ራሷን ዝቅ ያደረገችልህ ፀሐይ እሷ ለአንተ ታጎበድድልሃለች። ጨረቃም እንደዚሁ ይሰግድልሃል። ከዕለታት አንድ ቀደም 11ቱም ከዋክብቶች ይሰግዱልሃል። አንተ ጌታ የምትሆንበት ዕለት ይመጣል። በሰዎች መካከል የበላይ ትሆናለህ። ከአላህም ወዳጆች አንድ ወዳጅ ትሆናለህ። ያን ጊዜ ብቻ ነው ወላጆች የአባትህ ልጆችም ሁላቸውም የሚሰግዱልህ። ያቀን ሲመጣ ድረስ ለምን ለማንም እንዳትተውራ። በተለይ ለወንድሞች ይህ ምቀኝነት ይዟቸው ለአንተ ሴራን እንዳያሴሩ ነው። ሴራን ከወንድሞች ካላህ ነቢይ ከያዕቆብ ልጅ ዘንድ ሴራ። ልጄ ሆይ የሸይጣንን ሴራ እንዳትዘነጋው። ሸይጣን ለሰው ልጆች ግልጽ የሆነ ጠላት ነው። የነቢይ ልጅ ቢሆን እንኳን እርሱን ለመጣል ያሴርለታል። አላህ ለራሱ መርጦሃል። የህልምን ትርጓሜና ትንታኔን ሰጥቷል።
ባንተም በያዕቆብ ቤተሰቦች ላይ ሁሉ ጸጋውን ያሟላል። ከዚህ በፊት በአያቶች ኢብራሂምና ኢስሐቅ ላይ እንዳሟላ ሁሉ ያሟላል። በእነርሱ ዝርያዎች ውስጥ መሪነትንና ነብይነትን በማድረጉ ጸጋውን አሟላላቸው። ሰላም አለይኩም አባቴ። ሰላም ባንቺ ላይ ይሁን ልጄ። አላህ ይጠብቅሽ። እዚህ ተቀመጡ። ትንሽ እንዴ ነው አጣሁልሽ። አባታችን ወዴት ነው ወሰዳችሁ? የእናቴን የራሂልን ቀብር ልንጎበኝ አብረን ሄደን ነው። ምንድን ነው የምትፈልጊው? ትላንት ለሊት ያቆም ምትኩን ሽሟል። ያንን ለማወቅ ትዋጋለሽ ብዬ አስባለሁ። መልካም፣ ልብሽን አታስጨንቂው። ያ ሰው ከኔም ካንቺም ልጆች መካከል አይደለም። እርሱ የሱፍ የራሂል ልጅ ነው። ሁሉን ነገር ንገሪኝ። ምን ተከሰተ? ለሊት ተነስቼ ያቆም ለዩሱፍ እንዲህ ሲለው ሰማሁ። ህልምህን ለወንድሞችህ አትናገር። አንተ የኢብራሂምና የኢሳቅ ወራሽ አላህ መልክተኛ ነህ። ግን ጆሮዬን የበለጠ የቆረቆረው ነገር እንዲህ ብሎ ማለቱ ነው። የወንድሞቼ መሪና የእነርሱ የበላይ ተሿሚ ትሆናለህ። ሁላችሁም ፊት ለፊት ይሰግዳሉ። ይህንን ሲል የሱፍ ፊት ተንበርክኮና ፊቱን እየሳመው ነበር። ከልጆቼ መካከል አንዱ የያዕቆብ ምትክ እንዲሆን ለረዥም ጊዜ ተመኝቻለሁ። ግን አላህና መልእክተኛው አንድን ነገር ሲወስኑ ለእነርሱ ፍርድ አጎነብሳለሁ። ዩሱፍ በልጆችሽ ላይ የበላይ ተሿሚ ይሆናል የሚለውን ሀሳብ እውነት ትቀበይዋለሽ? እኔ ሌላ እድል የለኝም። ይቺ የያዕቆብ ፍላጎት ነች፣ ለእርሷም እንበረከካለሁ። እናንተም የኔን አቋም እንድትይዙ መክራችኋለሁ። እኔ ግን ዩሱፍ እንደዚያ መሆኑ አያስደስተኝም። አሁን እጅ መስጠት አለብን ብዬ አምናለሁ። እመቤታችን በንግግሯ ትክክለኛ ነች። ለነቢዩላህ ያዕቆብ ፍላጎት መንበረከክ ግድ ይለናል። የዩሱፍ ወንድሞችም አባታቸው የመረጠውን ወደው ቢቀበሉ እመኛለሁ። እንዴት ያለ ትንሽ አእምሮ ነው ያለሽ! ከሊያ ፊት ሁሉን ነገር ይፋ ማድረግ አይገባም። አሁን አንድ ነገር ማድረግ ይኖርብናል።
እንዲህ ስላለ ነገር ረብሻ መፍጠር አይገባም ይውዛ። አባታችን ያየው ነገር እስካሁን በወጉ አናውቅም። ዮሴፍም ቢሆን እንደኛ አይደለም። የሚያድርበት ቤትና የምትንከባከብ እናት የለውም። ዮሴፍ ህልም አይቷል። የዚህ ህልም ፍቺ ደግሞ ዮሴፍ ሁላችን እንደሚበልጥ ያሳያል። ጉዳዩ አስቸጋሪ አይደለም። ዮሴፍን እንጠይቀዋለን። እሱ ህልምን ያየ እንደሆነ በግልጽ የሚነግር ይመስላችኋል? አዎ ዮሴፍ በፍጹም አያሽም። አንድ ነገር በህልሙ ካየ ይነግረናል። እንሂድ። ይሁዛ ተረጋጋ። ዮሴፍ። አቤት ወንድሜ። እስቲ ንገረኝ፣ እኛ አዛኝና መልካም የሆነ ወንድማችን ዮሴፍን እንደምንወደው ታውቃለህ? እኔም እናንተን ሁላችሁንም ወዳችኋለሁ። ንገረኝ ዮሴፍ፣ እኔ እንደናንተ ትልቅ የምሆነው መቼ ነው? አንተ በእርግጥ ትልቅ ነህ። የዓለማቱ ጌታ ያለህን ቦታና ስፍራ ታውቃለህ ዮሴፍ። ስለ የትኛው ስፍራና ቦታ ነው የምታወራው? አላህ በህልም ዓለም ስላሳየ ስፍራና ቦታ ነው? ወይስ ትላንት ለሊት ያየሃትን ህልም ረሳሃት ልበል? ያንተን የላቀ ቦታና የበላይነትህን የምትናገረውን ህልም በሰማን ጊዜ የሚሰማንን ደስታ ለመግለጽ ምላስ ይኮላተፋል ዮሴፍ። እኔ ህልም እንዳየሁ አባታችን ነግሯችኋል? እኔ ከሱ ውጭ ለማንም አልተናገርኩ። በፍጹም አባታችን ያንን ነገር አልነገረንም። እኔ ራሴ ነኝ የሰማሁት። አባታችን ህልምህን ለማንም እንዳትናገር ሲጠይቅህ እኔ በሩ ላይ ቆሜ ነበር። እናም አንተ በሚቀጥሉት ቀናት የታላቅ ቦታ ባልተቤት እንደምትሆን ነገርህ። አሁን የህልምህን ዝርዝር ትነግረናለህ? አንተ እንደተናገርከው ነው። አባታችን ህልሙን ለማንም እንዳንናገር ይፈልጋል። ችግር የለውም ዮሴፍ፣ እኛ ወንድሞችህ ነን። ያንን ደስታ ልንካፈል ነው የመጣ ነው። እንዴት እንደምትወዱኝ አውቃለሁ። የህልሙ ዝርዝር ብነግራችሁም እንደማታዝኑ አውቃለሁ። ሆኖም ግን የአባቴን ትዕዛዝ መጣስ አልችልም። ይሁዛ፣ አንተ ዮሴፍን ለመምታት እንደሞከርክ ለአባቴ ነግረዋለሁ። ያንን እንዳታደርጊው ዲና። ይሁዛ ለዮሴፍ ክፉ ነገር አያስብም። እርሱ ስለ ተቆጣና በትንሽ ወንድሙ ስለ ተበሳጨ ነው። ይሁዛ ለምን ተናደደ? የሚያስቆጣው ነገር ተናግረሃል እንዴ? ለመስማት ከሚፈልገው ንግግር ስለ ተቆጠብኩ ነዋ። ህልሜን ማለቴ ነው። እኔ ትላንትና ህልም እንዳየው እንዴት አወቁ? ከአባታችን በስተቀር ማንም አያውቅም። ይሁዛ ሊመታህ እንደፈለገ ለአባቴ ነግረዋለሁ። እንዳታደርጊው። ለምን? ወንድሞቼ ናቸው፣ እወዳቸዋለሁ። አባቴ ደግሞ በእነርሱ ሰበብ እንዲከፋ አልፈልግም። ንገሪኝ ዲና፣ ይሁዛ ለምንድን ነው የሚጠላኝ? አባታችን ወንድማማቾች ከፊሉ ከፊሉ መውደድና አንዱ ሌላኛውን ማክበር አለበት እያለ በልሃ፣ ዘልፋ፣ ለያ ፍጠኑ፣ ስንዴውን አምጥቻለሁ። አሰላሙ አለይኩም። አላህ ይጠብቅሽ። እጆች ሰላም ይሁኑ። በልሃ፣ ወፍጮን አምጪ፣ ዱቄት የለንም። ይህ ከዚህ ዓመት የስንዴ ምርት ላይ የመጣ ነው። ፍሬውንና ገለባውን ለመለየት በጣም ደከምኩ። ና ልጄ። አባቴ፣ ወንድሞች ሁሉም ስለ ህልማ ጉዳይ ያውቃሉ። ያ እንዴት ሊሆን ቻለ? አላውቅም።
ስለ ህልሙ ዝርዝር ጉዳይ ጠየቁኝ። መልስ ሳልሰጣቸው ስቀር ከባድ ንግግርን ተናገሩ። በልሃ በልሃ። አቤት ያለ ነብይ። አንቺስ ካሁን ድረስ በቤት ውስጥ የጥላቻ እሳትን ታቀጣጥይ እንደነበር አሁን ተረጋግጠልኝ። ግን እኔ አካሄድሽን እንድታስተካክይና ከዚያ እንድትቆጠቢ ተስፋ በማድረግ ዝም ስል ቆየቻለሁ። ግን አንቺ በልጆቼ መካከል ጥልን ለመፍጠር እንደዚህ ያለውን አካሄድሽን ለመቀጠል ወስነሻል። ያለ ነብይ በንግግሩ ያሰበውን ጉዳይ አላውቅም። እኔ ንጹህ ነኝ። ትናንት አንቺ ካለሽበት በቅርበት ነው ያደረኩት። ዩሱፍ ከኔ ጋር ነበር። ህልሙን ሲነግረኝ ተረጎምኩለት። በዚህ ክስተት ላይ እኔና እሱ እንጂ ማንም አላወቀም። ህልሟንና ፍቿን ካንቺ በስተቀር ሊሰማ የሚችል አንድም ሰው የለም። እኔ ለሊት በእንቅልፍ ውስጥ እየሰመጥኩና ምንም ነገር ያሰማው መሆኔን አረጋግጥ። እየዋሸሽ ነው፣ እየዋሸሽ አንቺ እየዋሸሽ ነው። ትናንትና ማታ አንቺ ክፍል አካባቢ ድምፅ ሰምቼ ነበር፣ ግን እንዳልሰማው ሆንኩኝ። ከዚያም በኋላ አንቺ ክፍል ገብቼ አንቺንና ልጆችሽን በእንቅልፍ ውስጥ የሰጠማችሁ መሆናችሁን ሳይ እንዳልተሳሳትኩ ገባኝ። ከአንድ ጊዜ በላይ ዘይፋን አታለሻት ወሬን በማዋሰድ ላይ አስገድደሻት ነበር። ሁልጊዜ የሆዛንና ወንድሞቹን በዩሱፍ ላይ ታነሳሻለሽ። የልጆችሽን ልብ ትንሽ ወንድማቸውን እንዲጠሉ ታደርጊያለሽ። ግን እኔ ዝም ስል ቆይቻለሁ። ከአሁን በኋላ አንዲት ጥፋትን መልሰሽ ብታጠፊ ልጆቼን እንደምነጥቅሽና ከዚያም ባቢሎን ወደምትገኘው ፈዳን እንደምመልስሽ እነግርሻለሁ። የምለው ነገር ይገባሻል? በፍጹም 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 ቃል እገባልሃለሁ ያለ ነቢይ፣ ከዛሬ ጀምሮ አንተን የሚያስቆጣ ነገር አልሰራም። ቃል ገባልሃለሁ፣ ለአንተ ታዛዥና ውዳቂ ሆናለሁ። እባክህን ይቅር በለኝ፣ እባክህን። እኔ ለአንተ ባሪያ ነኝ። ከአንተ ባሻገር ሌላ ሰው የለኝም። ከፈለግ እዚህ ቅበረኝ፣ ግን በፍጹም በፍጹም እኔ ወደ ፈዳን ለመሸኘት አትንገረኝ። እኔ ምንም ጥርጣሬ የለኝም። ፀሐይቱ አባታችን ነው፣ ጨረቃይቱ ደግሞ እናታችን፣ 11 ኮከቦች ደግሞ እኛ ነን። አባታችን ይህን ወራዳና እናት አልባ ልጅ በማቀማጠል ድንበር አልፎ ይህ በህልሙ ራሱን አምላክ እኛን ደግሞ ለእርሱ የምንሰግድለት ባሮች አድርጎ እንዲያይን አድርጎታል። ወንድሞቹም ብቻ እኮ አይደለም፣ ወላጆቹንም ከፊት ለፊቱ ሰጋጆች ሆነው ነው ያያቸው። ዛሬ እኛንና ዩሱፍን በተመለከተ አንዳች ነገር እስክንወስን ድረስ ማንም ሰው ይህንን ቦታ ጥሎ እንዳይሄድ። እኔ ልጆቼን ሁሉ ሳልነጣጥል እወዳለሁ፣ ግን የእኔ በዩሱፍ ልቤ መንጠልጠሉ መሰረቱ አላህ ዘንድ ያለው ቦታ ነው። እኔ ሁሉም ልቤችን እውነታ እንድታውቅ ምኞቴ ነው። ወንድማቸውን እንዳይመቀኙና ለእርሱም ጥላቻን በልባቸው እንዳይዙ ምኞቴ ነው። ግን በእውነት ዩሱፍ ራሱን ከወላጆቹ የበለጠ አድርጎ ያስባል? እንደገና በእኛ ላይ ተሿሚ ጌታ እንደሚሆን ያስባል? ዩሱፍ ራሱ በተለያዩ ነገሮች ማሰብ ጀምሯል። ይህ ሁሉ ሰበቡ አባታችን ወደ እርሱ በመዞሩ ነው። እናታችንም እርሱን በማቀማጠል ድንበሩ በማለፋ ነው። እኔ እስካሁን አባታችን ዩሱፍን ከእኛ ሁሉ ለምን እንደሚያስበልጠው ማወቅ አልቻልኩም። ወይስ እኛ የሌለን እርሱ ያለው ነገር አለ? የቤተሰቡን ስራና የእነርሱን ጉዳይ የምንፈጽመው እኛ ነን። እናርሳለን፣ እንዘራለን፣ እናጭዳለን፣ መንጋዎቹን እናሰማራለን፣ ተኩላዎች እንዳይበሏቸው እንጠብቃለን፣ ቄውን እናጸዳለን፣ የበጎቹን በጠጥ እናስወግዳለን። ይህ ሁሉ ከእኛ የምንሰራው ነገር ነው። ይህንን ሁሉ ኃላፊነት እንሸከማለን። የዚህ ወሮታ ግን አባታችንና እናታችን ውዴታቸውና አዝነታቸውን ለዩሱፍ መስጠታቸው ሆኗል። ይህ ልጅ ምኞት መመኘት ጀምሯል። በእኛ ላይ ጌታና የበላይ ለመሆን ያስባል። ዩሱፍ አይኑን ከፍቶ ይህችን ዓለም መመልከት ከጀመረበት ጊዜ ጀምሮ እይታን መሳብ እንደዚሁ እዝነቱን ሁሉ ለእሱ አድርጓል። አባታችን ግልጽ በሆነ ስህተት ላይ እንዳለ እመለከታለሁ። የዚህን ስህተት ወንጀል ራሱ ይሸከማታል። እኔ ግን መቼም ዝም አይደለም። እኔ ለረሂል ልጅ ባሪያ ለመሆን አልችልም። እኛም በዚህ አንደሰትም፣ ግን ምን እናድርግ? ምናልባት ነገሩን ይፋ ለማድረግ አትደፍሩም ይሆናል፣ ግን እኔ እናገራታለሁ። ዩሱፍ መሞት አለበት።
ንግግርህ በጣም አደገኛ ነች። እርሷን ለመተንፈስ እንኳን ያስቸግራል። ዝም እንድል ነው የምትፈልገው? በጥሞና አዳምጥ። አባታችንን ኢየሱስን ከኛ በላይ ስላስበለጠው እንዲቀጣ ፈልጋለሁ። ያን ጌታ የመሆን ምኞቱን ከመሬት በቻች መድፈን ፈልጋለሁ። እኔ የይሁዳ ድፍረት እንኳን ባይኖረኝ ግን ትክክለኛ ነው ላለሁ። እኛ ኢየሱስ በእኛ ላይ የበላይ መሆኑን መቀበል አንችልም። ትግስቴ አልቋል። ኢየሱስን አባታችን ፊት ለፊት በመልካም መናወራና እርሱን በማቀማጠል እስከመቼ ነው የምንችለው? እንደገናም በእናታችን ፊት ለፊት ኢየሱስ ወደዚህ ዓለም ከመጣ ጊዜ ጀምሮ እይታዎችን ሁሉ መሳብ ችሏል። እዝነትንና እንክብካቤን የራሱ አድርጎታል። ወንድሞቼ አስጠነቅቃችኋለሁ፣ ወንድማችንን መግደልና በአባታችን ላይ ማመጽ ትልቅ ወንጀል ነው። ያለ ጥርጥር በጀሃነም እሳት ውስጥ እንቀጣለን። የዚህንም ሂሳብ አስቤያለሁ። ተውበት እናደርጋለን። ኢየሱስ ከተገደለ ከጥቂት ቀናት በኋላ አላህን ይቅርታ እንጠይቀዋለን። ተውበት እናደርጋለን። አላህ መሐሪና አዛኝ ነው፣ ምህረት ያደርግልናል። ይቺ የወንጀለኞች ንግግር ነች። ወንጀል እንሰራለን እናመጻለንም፣ ከዚያም ወደ አላህ እንመለሳለን። በተውበት እንደሰታለን። በኢየሱስ ሞት ከተደሰትን በኋላ መልካም ስራን በመስራት እንመለሳለን። እመነኝ፣ ከዚያ በኋላ የአባታችንን ውዴታ የኛ እናደርጓለን። አላህ ተውበት የማድረግ አቅሙን ቢወስድብንስ? የተውበት እድል ሁልጊዜ ለወንጀለኞች ላትመቻች ትችላለች። ተውበት ካልገጠመን እስከ ትንሣኤ ድረስ የተረገምን እንሆናለን። ከዚያም ይህ ውርደት ከትውልድ ትውልድ ከኛ ጀርባ ላይ ሆኖ ያሳድደናል። የነቢያት ልጆች እጅ በወንድማቸው ደም ተለወሰች እንባላለን። እኔ ንግግሩን ደግፋለሁ፣ ግን ችግሩን አይፈታውም። ዩሱፍን በተመለከተ ከይሁዳ ሐሳብ የተሻለ ሐሳብን እስካልመጣልን ድረስ ችግሩ አይፈታም። አንተ እንዴት ያለ የተቃዋሚ ሚና ነው የምትጫወተው? የተጸጻች ልብስን ለብሰሃል። በል ለዚህ ጉዳይ መፍትሄ አምጣ። እኛ አባታችንን ማንቃትና የእርሱን ውዴታ ማግኘት ነው አይደለም የምንፈልገው? መልካም፣ ይህ መልካም ነው። እኛ አባታችን እንዲወደን እንፈልጋለን፣ ሌላ ነገር አንፈልግም። እንግዲያውስ ወንድሞቼ የአባታችን አይን ዩሱፍ ላይ እንዳታርፍ አንድ ነገር አድርጉ፣ ከአባታችን አርቁት። ከትንሽ ጊዜ በኋላ አባታችን ዩሱፍን ይረሳና ወደኛ ይዞራል። ይህ የማይቻል ነገር ነው። አባታችን ዩሱፍን ከእይታው አርቀው። እንግዲያውስ በጉዳዩ ላይ ይበልጥ እናስብበት። መጀመሪያ ግን ወንድማችንን ዩሱፍን መግደል ማሰብ እናቁም። ከዚያ በኋላ ዩሱፍና አባቱን ለመነጣጠል አይነተኛ መንገድ እናስብ።